የሉቃስ ወንጌል ምዕራፍ 7 ከቁጥር 11 ጀምሮ ያለውን ክፍል እንመለከታው እስከ ቁጥር 15 ድረስ ማንበብ ፈልጋለሁ። ከዚህ በኋላ ኢየሱስ ብዙ ሳይቆይ ናይን ወደምትባል ከተማ ሄደ። ደቀ መዛሙርቱም ብዙ ህዝብም አብረውት ሄዱ። ባይዘዌ የነሱ ሄዱና የኢየሱስ ሄዱ ይለያያልሽ። ኢየሱስ ሲሄድ ለምን እንደሚሄድ ያቃል። ደቀ መዛሙርቱና የሚከተለው ህዝብ ኢየሱስ ለምን እንደሚሄድ ራሱ አያቁ። አሁን እቺ ናይን የምትባለው ከተማ ከዚህም በፊት አልተጠቀሰችም፣ ከዚህም በኋላ አትጠቀስም። ኢየሱስ ገብቶ የወጣባት ከተማ ነች። ሲገባ አንድ ፕሮግራም ያለበት ሰው ሲወጣ አገኘው። እሱን አግኝቶ የተመለሰበት ታሪክ ነው። እና ኢየሱስ ወደ ምንም ቦታ ይሄድ መጽሐፍ ቅዱሳችሁን በደም ካጠናችሁ ኢየሱስ ያለ ፕሮግራም የትም አይሄድም። ሊያደርግ ያለው ነገር ከሌለው በስተቀር ዝም ብሎ አይደለም የሚሄደው። ሲሄድ ለምን ጉዳይ እንደሚሄድ ያውቀዋል። ለምን ፕሮግራም ወደዛ ከተማ እንደሚገባ ያውቀዋል። ለምሳሌ በዮሐንስ ወንጌል ምዕራፍ 5 ላይ በሰማርያ ለማለፍ ግድ ሆነበት ይላል። በሰማርያ በኩል ለማለፍ ግድ ሆነበት፣ ሌላ መንገድ ጠፍቶ አይደለም። በዛች መንገድ ብቻ ስለሚሄድ አይደለም። አሁን ኢየሱስን ያስገደደው ምንድን ነው? አንዲት ሴት አለች፣ ህይወቷን ሊቀይርላት ያለ የእግዚአብሔር ፕሮግራም የመጣላት አንድ ሳምራዊት ሴት፣ ያውም ደግሞ በጠራራ ፀሐይ ነው የምትመጣው። እሱም በጠራራ ፀሐይ ነው ሄደው ይታያችሁ። በዛ መንገድ ያውም ደግሞ አንድ አይሁዳዊ በሰማርያ መንገድ አይሄድም በፍጹም። ምክንያቱም ሁለቱ ሰማርያና አይሁድ መካከል ያለ እንትን ስላለ በፍጹም አይሄድም። ኢየሱስ በዛ ጠራራ ፀሐይ ያውም ደግሞ በዛ እንዲሄድ ግድ ያለው ለምንድን ነው ካላችሁኝ፣ በዚያ መንገድና በዛ ጠራራ ፀሐይ የምትመጣ አንዲት ሴት አለች። አንዲት ሴትን ቫልዩ አድርጎ ነው ኢየሱስ በሰማርያ ሊያልፍ ግድ ይሆነም። እሱም ብቻ እንዳይመስላችሁ ኢየሱስ ወደ ጌርጌሴኖን እንሻገር ብሎ ሲሻገሩ ከዛ ሁሉ ማዕበል፣ ከዛ ሁሉ ጭንቀት፣ ከዛ ሁሉ ፍርሃት ምን ያህል እንደሆነ ታውቃላችሁ። ወደ ጌርጌሴኖን ሲሄዱ ምን እንደገጠማቸው ወደ ማዶ እንሻገር ያለው አንድ የሆነ በመቃብር ስፍራ የሚኖር እጅና እግሩ የታሰረ አንድ ሰው ነበረ። ፕሮግራሙ እሱ ነው። ያለ ፕሮግራም አይመጣም። ምን ልላችሁ ፈልጌ ነው፣ እናንተ ወጣቶች እግዚአብሔር ፕሮግራም ሲያዘጋጅ አንድ ፕሮግራም ይዞ ነው እግዚአብሔር ወደኛ የመጣው። ጌታ ምስክሬ ነው። እግዚአብሔር ወደ ህይወታችሁ ይመጣል። አንድ የሆነ የደረሰ ሲዝን አለ። እያወራ ያለው ስለ ጉብኝት ነው፣ ስለ ቪዚቴሽን። እግዚአብሔር ለአንድ ፕሮግራም ሊያደርግ ያለው አንድ ፕሮግራም ስላለ ወደ እያንዳንዳችሁ ህይወት በሩን ከከፈታችሁለት የሚገባ የእግዚአብሔር ፕሮግራም አለ። እና ኢየሱስ ወደ ናይን ወደምትባል ከተማ መጣ ሲል ፕሮግራም አድርጎ ነው የመጣው። አሁን የሚከተለው ህዝብ አለ፣ ደቀ መዛሙርቱም አሉ። ደቀ መዛሙርቱ ለምን ናይን ወደምትባል ከተማ እንደሚገባ አያውቁም። የሚከተለውም ህዝብ አያውቅም፣ የሚያውቀው ኢየሱስ ነው። ይገርማቸው። ብዙ ሰው ግን እግዚአብሔር ፕሮግራም አድርጎ ወደ ህይወቱ ሲመጣ እሱ ለመጣው ፕሮግራም ሪስፖንድ ስለማያደርግ፣ ምላሽ ስለሌለው ብዙ ሰው ከእግዚአብሔር ፕሮግራም ጋር ይተላለፋል። አንዳንድ ይተላለፋል። ወዳጆቼ ሆይ የአየር ሁኔታውን መመርመር እንደምትችሉ ሁሉ እግዚአብሔር በዘመን መካከል ሊያደርግ ያለውን ፕሮግራም እንደ መንፈሳዊ ሰው ልትረዱ ይገባል። በእናንተ ህይወት ላይ ምን ሊያደርግ ነው እግዚአብሔር ያለው? ይኸውላችሁ ትናንትና እንደ ዛሬ አይደለም፣ ዛሬ እንደ ነገ አይቀጥልም። በፍጹም እግዚአብሔር በሰው ህይወት ውስጥ ፕሮግራም ያደርጋል። በመጽሐፍ ቅዱስ በኤርምያስ መጽሐፍ ምዕራፍ 29 ቁጥር 11 ላይ ሲናገር ለእናንተ ያልማስባትን ሀሳብን ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ አይደለም ይላል። እንግሊዘኛው ላይ ለእናንተ ያለኝን ፕላን፣ ለእናንተ ያለኝን ፕሮግራም እኔ ያውቃለሁ ይላል። አያችሁ፣ ህይወት የእናንተ ፕሮግራም ግን እግዚአብሔር ነው። ብዙ ጊዜ እግዚአብሔር በሰው ህይወት ውስጥ ነው የሚያቅደው። እኔ ብዙ ጊዜ እላለሁ የምኖረውን ህይወት የሰጠኝ አንተ ነህ፣ ምን ያልተቀበልኩት ከአንተ ያለ። ስለዚህ ፕሮግራም ከአንተ ሲመጣ እምቢ ምልበት የምሸፍጥበት ምክንያት የለኝም። ስለዚህ ሁልጊዜ ፍቃድ በህይወቴ ይሁን የሁልጊዜ ጸሎቴ ነው። ፕሮግራምን በህይወቴ አድርግ። ልታደርግ ያለው ነገር አይከልከል። በእኔ ዘመን ምንም ነገር አይከልክል። የእኔ ድካም አይከልክል፣ ሀሳቤ አይከልክል፣ የእኔ ፕሮግራም አይከልክል። እና ፈጽም አድርገው። ትዝ ይላችኋል ሉቃስ ወንጌል ምዕራፍ 1 ላይ መልአኩ ገብርኤል ናዝሬት ወደምትባል ከተማ ለዮሴፍ ለታጨት ለአንዲት ድንግል ፕሮግራም ይዞ መጣ። ፕሮግራም አላት አላት የማግባት ፕሮግራም አላት። ሰርግ ይወል ሽማግሌ ተልኳል። የሰርግ ቀን እየጠበቀች ነው ያለችው። ፕሮግራሙን አስባ ሰው ሁሉ እየጠበቀች እያለ መልአኩ ገብርኤል መጣና ማርያሞ ያላታ በእግዚአብሔር ፊት ጸጋ አግኝተሻል እና አትፍሪ፣ ትጸንሻለሽ። እግዚአብሔር ያንተን ፕሮግራም ሲያፈርስ አይፈራም። የማርያም ፕሮግራም ለሱ ምን ምኑ ነው? መጥቶ ሲያፈርስባት አልፈራም። እኔ ሰርግ አለኝ። ለምን መሰለህ? አይሁዳዊ ነች፣ በዛ ላይ ድንግል ነች። እንደ ማንኛውም ሴት አይሁዳዊ ራሷን ጠብቃ በንጽህና የሰርጓን ቀን በጉጉት የምትጠብቅ አይሁዳዊት ነች። አረገዘች ማለት ቀጥሎ ድንጋይ አለ፣ ቀጥሎ ወሬ አለ፣ ቀጥሎ ምንም ተስፋ የላትም። የእሷን ተስፋ አጨልሞ የእሷን ፕሮግራም በትኖ የራሱን ፕሮግራም አመጣ። እነግራችኋለሁ እናንተ ወጣቶች፣ በሚቀጥለው ዘመን ምንም ፕሮግራም ሊኖራችሁ ይችላል። የሰማይ የሆነው ፕሮግራም ግን በአንድ ሰው ህይወት ላይ ዛሬ ይመጣል። የራሱን ሊገነባ የአንተን ያፈርሳል።
ደሞ ሳፈርስ አይሳሳል እንደው ቅሪይለው ይሁን እንደው አይለ ብትንትንትንትንትን ያረጋል። ምሳሌ መጻፍ ላይ ደስ የሚለኝ ቃል አለ፣ በሰው ልብ ውስጥ ብዙ ሐሳብ አለ ይላል። ተምሬ ካንቲን ዲግሪን ይዤ ተተላለቁጭ በለ አሁን በለም ቃል ልመረቅ ነው ስትል ይመጣል። ጋጋጋጋጋ ገለለ ፕሮግራም ይመጣል። ሲመጣ ዝም ብሎ አይደለም ፕሮግራም ይዞ ነው የሚመጣው። ዲግሪን ሲበትነው፣ ስራን ሲበትነው፣ የሆነ ነገር ሲበትነው አይፈራም፣ የራሱን ይተክልብሃል። እኔ ትዝ ይለኛል እግዚአብሔር አውቃለሁ፣ ከህፃንነት የጀመረ ጌታን አንድ ቀን እንደማገለግል አውቃለሁ፣ ፕሮግራም እንዳለብኝ አውቃለሁ። ተማሪ ፌሎሺፕ ውስጥ ነው ያደግኩት፣ ሃይ ስኩል ላይ ዩኒቨርሲቲ ምናምን እየመራው እያገለገልኩ ያለሁ። ግን የአገልጋይ ቤት ውስጥ አገልጋይነት እንዴት ዋጋ እንደሚያስከፍል አውቀዋለሁ። ስንት ቀን እራት ውሃ ነው ተብለን እየጠጣን ያደር ነው። አገልጋይነትን አውቀዋለሁ። ለእኔ አገልጋይነትን አልነግረኝም። የኖርኩበት ቤት ነው አልፈልግም። እውነት ልናገር ው ዛሬ እንግዲህ መለወጥ ፈልጋለሁ፣ ማደግ ፈልጋለሁ፣ ትልቅ መሆን ፈልጋለሁ፣ ቤት መስራት ፈልጋለሁ፣ ገንዘብ ማግኘት ፈልጋለሁ። ከዛ እንድች ልክ ስመረቅልህ ላጥ ብዬ ስራ ላጥ ብዬ ደሞዝ ላይ ተመቸኝ፣ ስጋዬ ወፈረ፣ በቃ ከዛ እዛችሁ እያለ ማስተር ሴን ተማር ላድግ ማለት ነው። እንዲህ እድገቶኝ ብት ማናጀር ነው። ከቤት ወጣሁ፣ ቤት ተከራየሁ። የሚገርም ቸርች አልሄድም ለመሰለ ኬርኩ ይዘኛል። ለምን ልጨነቅ? አልሄድም። አርፌ ኑሮዬ እኖራለሁ፣ ትምህርቴን እማራለሁ፣ ስራዬን እሰራለሁ። ስራ ላይ ጎበዝ ነኝ፣ አላለምጥም፣ ማናጀሩ ይወደኛል። ከዛ እድገት ላይ እድገት። አንድ ቀን መጣ፣ ጋጋጋጋለ፣ ወንድሜ የሆነች ነገር አመመኝ፣ ኳስ ስጫወት የሆነ ነገር አመመኝ። ከዛ ዶክተር ጌርኩና ይሄ ነገር ምንድን ነው እዚህ ያመኛል ሲል፣ እስቲ ኤምአርአይ ተነስ፣ ወይ ኦፕሬሽን መሆን አለባለ። ሰው ለምን አይልም? እንዴት አይልም? ሌላ ቦታ ሄዶ አያማክርም? ሌላ ቦታ ማማከር የለ ምናምን የለ። አርብ ያለኝ ሰኞ ዕለት ኦፕሬሽን ገባው። እሁድ ነው ለፋሚሊ ነገርኳቸው። ምንም እኮ አልሆንኩም። አንተ በስርዓቱ ምሮጥ ልጅ፣ በስርዓቱ ምጫወት ልጅ፣ በስርዓቱ ምናምን አንድ ኳስ ስጫወት ደግሞ ቀላል እንዳልመስለ የኔን ያክል የሚሮጥም የለ። ወሰደና 4 ሰዓት ኦፕሬሽን። ከዛ በኋላ በቃ መጠገን አለበት ምናምን ተብሎ እቤት 3 ወር መውጣት የለ፣ ሙቄን እየጠጣው ሻይን እየጠጣው የትም ሄድ የለ፣ ትምህርት የለ፣ ደሞዝ የለ፣ ምን የለ። ጌታ ቁጭ ከሱ ጋር ወረደብኛ። ልክ ካልጋ ስነሳ መጀመሪያ ምን እንዳደረኩት አውቃለሁ? እቤት ሄድኩኝ። 2x3 የተከራየኋት ቤት አለች። እቤት ሄድኩኝ፣ ፍራሽን አስተካከልኩ፣ ሱፌ ለበስኩኝ። እሁድ ከሰዓት ነው ትዝ ይለኛል። ዛሬ በጌታ በኢየሱስም ፕሮግራም ጀምራለሁ አልኩኝ። ድስት አስቀምጫለሁ፣ እንትን አስቀምጫለሁ ምናምን ጋር። የዛን ቀን ፕሮግራም መራው፣ አዘመርኩኝ፣ ቃል አካፈልኩ። ለምን? ለድስት፣ ለፍራሽ፣ ለማንቆርቆሪያ። የዛን ጊዜ የጀመረ ፕሮግራም ነው አሁን የቀጠለው። ምን ልላችሁ ፈልጌ መሰለ በቃ እንደዚህ ነው የሚሆነው፣ ያፈርስብሃል። ከዛ ግጥም አድርጌ የምንድን ነው ከስራ የመውጫ ሌተር ግጥም አድርጌ ሄጄ ሴት ነበረች አለቄ፣ የዛን ጊዜ ወሰድኩና ሰጠኋት። ምንድን ነው አለችኝ። በቃ ልለቅነው። ለምን? የተሻለ ስራ አገኘ? አላገኘም። አሜሪካ ልትሄድ ነው? አይደለም። ምንድን ነው አፌ ላይ ምን እንደመጣ ታውቃለህ? ኢየሱስን ወደዋለሁ የሚል ምን ልመልስላት? አስጨነቀችኝ። አላበኝ ነገን አስበዋል። ምንድን ነው እሺ ምክንያት? ኢየሱስን ወደዋለሁ አልኩ። እግዚአብሔር የዛ ሰዓት ላይ በቃ መናገሩን ሰጠኝ። አንቺ አግብተሻል አይደል? ባለቤትሽን ስትወጂው ምንድን ነው የመጨረሻ ያደረግሽለት ነገር? አብሬው ኖርኩኝ አለች። በቃ እኔም ኢየሱስን ስለወደድኩት የመጨረሻ ላደርገው ነገር የምችለው ነገር ሌላ ደባል ነገር ሳላስገባ ልክ በቃ ከእሱ ጋር እያገለገሉ መኖር። ስማ አልሳሳልኝም የኔን ሲያፈርስብኝ። ወዳጆቼ ኢየሱስ ናይን ወደምትባል ከተማ መጣ። ዝም ብላ አታንብበው። የመጣው ለምን እንደሆነ ልንገር። ለምን ቀጥሎ አናነበው? ደቀ መዛሙርቱ ብዙ አብረውት ሄዱ። ቁጥር 12 ወደ ከተማዋ መግቢያ በር ሲደርስም እነሆ ሰዎች የአንድ ሰው አስክሬን ተሸክመው ከከተማዋ ወጡ። ሟቹም ለእናቱ አንድ ልጅ ብቻ ነበረ፣ እናቱም መበለት ነበረች። ብዙ የከተማው ሕዝብ ከእርሷ ጋር ነበረ። ጌታም ባያት ጊዜ ራራላትና አይዞሽ አታልቅሽ ያላት። ቀረብ ብሎ ቃሬዛውን ነካ። የተሸከሙት ሰዎች ቀጥ ብለው ቆሙ። ኢየሱስም እንዲህ አለው ይላል፣ አንተ ጎበዝ እልሃለው ተነሳ። የሞተውም ሰው ቀና ብሎ ተቀመጠ፣ መናገር ጀመረ። ኢየሱስም ወስዶ ለእናቱ ሰጣት። ዚስ ኢዝ አ ፕሮግራም። ኢየሱስን ናይን ወደምትባል ከተማ ያመጣው አንድ ጎበዝ ነው። ይታያችሁ፣ ይሄ ሰው ለእናቱ አንድ ነው። ባሌላትም መበለት ነች፣ በጣም የምታሳዝን ሴት ነች። የሚገርማችሁ የሞተባት ተስፋዋ ነው፣ የመጎተባት ምግቧ ነው፣ የሞተባት የሚያስተዳድራት ነው። አንድ ብቻ ነበራት። በዛ ላይ ደግሞ ገና ጎበዝ ነው። ጎበዝ ነው ማለት ገና ወጣት ነው፣ ገና አቅም ያለው ሰው ነው፣ ገና ሮጦ አልጨረሰም፣ ገና ብዙ ስራ የሚሰራው ነው አለው። ኢየሱስ የአንድ ጎበዝ ጉዳይ ነው ወደ ከተማ ያመጣ። ምክንያቱም ኢየሱስ ካልመጣ ከተማው እንደሆነ አውጥቶ ሊቀብረው ነው። እኔ እግዚአብሔር ይህን ፕሮግራም ስጀምር ለምንድን ነው የምጀምረው? ለምንድን ነው ወጣት ማስተምረው? ለምን ልታደርግ ነው ያሰብከው ስል ይህን ቃል የሰጠኝ ብዙ ጎበዞች አሉ፣ ብዙ ወጣቶች አሉ። አቅም ውስጣቸው ያለ፣ ችሎታ ውስጣቸው ያለ፣ አገልግሎት የእግዚአብሔር ፕሮግራም ውስጣቸው ያለ፣ ነገር ግን በስጋ እየኖሩ በውስጥ
ውስጥ ግን የሞቱ ተስፋቸው የሞተ አቅማቸው የሞተ ለመስራት የሞቱ ለማገልገል የሞቱ ወንያቸው የሞተ ሰው ሁሉ ሳያቸው እንደሞተ በቃ ይሄማ ተስፋ የለው። ከዚህ በኋላ ሌላ አዲስ ነገር ለማድረግ ለማደግ ትልቅ አገልጋይ ለመሆን ትልቅ ተማሪም ለመሆን ትልቅ ሰራተኛም ለመሆን ትልቅ ነጋዴም ለመሆን ሰዎች ሁሉ አንተ ታቃል አይደለ ነገር ይሙት እንጂ አቀባሪ ብዙ ነው እንዴ የኛ ሀገር ነው ያው የነቀበርኩ እድል ራሱ አይሰጠ ለመነሳትኩ እድል ራሱ አታገኝ ሙት እንጂ ቀባሪ ብዙ ነው የሚያበረታታ የለም አይዞ ትችላለህ ይልኩ የለም እኔ ገርመኛል አሁን እኔ ማውራው ስለ ሰጋው ሞት አይደለም እማ ወራው ብዙ ጎበዝ አቅም አጥቷል ብዙ ጎበዝ ብዙ አቅም ያለው ለነገ ለኢትዮጵያ ለምስራቅ አፍሪካ ለሚነሳው ሪቫይቫል እግዚአብሔር ፕሮግራም ያደረገበት እግዚአብሔር የሚያስበው ነገ ያገለግለኛል የሚለው ብዙ ወጣት አቅሙ ሞቶ ችሎታው ሞቶ ፕሮግራሙ ሞቶ ለጸሎት ሞቶ ለመሆነ ነገር ሞቶ እግዚአብሔር አሳየኝ ስለዚህ ምን ታረጋለህ አለኝ እንደዚህ ታለህ ትልልኛለህ ብሎኛል አንተ ጎበዝ ለሃለው ተነሳ ለምን እግዚአብሔር ፕሮግራም አርጎ መጥቷል አዌኪንግ ነው ማገለግለው እግዚአብሔር አዌክ ተቀሰቀስልኛል ብሎኛል በወጣቶች ውስጥ ያለውን አቅም በወጣቶች ውስጥ ያለውን ችሎታ በወጣቶች ውስጥ ያለውን ፕሮግራም በወጣቶች ውስጥ ያለውን የእግዚአብሔርን ነገር እንድቀሰቅስ ነው እግዚአብሔር የጠራኝ ዛሬ አንተ በራስህ ተስፋ ቆርጠህ ሰው ተስፋ ቆርጦብህ በነገ ተስፋ ቆርጠህ ቁጭ ያልክ ሰው እኔማ ከዚህ በኋላ ብለህ ገና እኮ እድሜ 20 ገና 25 ወይ 30 እንደው ቢበዛ እንኳን 40 ገና እኮ ነህ ገና ብትኖሮ ዘመን ብዙ ነው ግን ውስጥ ሞቷል ነገን ስታቅድ ሞታል አገልግሎት ስታስብ ሞቶብሃል ጸሎት ሞቶብሃል መንፈሳዊነት ሞቶብሃል ነገን ምንም ፕሮግራም አታረግም አገልግሎት ፕሮግራም ብዙ ሰው ቃሬዛ ላይ ነው እግዚአብሔር ያሳየኝ ቃሬዛ ላይ ተኝቶ ነው ያሳየኝ እግዚአብሔር እንደዚህ ይላል እንደዚህ እንደሆነ ህይወት አይቀጥልም እንደዚህ እንደሆነ አይቀብሩህም እግዚአብሔር አምላክ በውስጥ ያለውን ነገር ይቀሰቅሰዋል አሜን ግዴለም ከዚህ ፕሮግራም በኋላ እቤት ስትገባ መጀመሪያ ማቀር ትጀምራለህ ስሙኝ ኢየሱስ ለካ አንድ ጎበዝ ግድ ብሎት ነው ወደ ከተማ ይመጣ አንድ የሞተ ጎበዝ አለ ገና ወጣት አለ ገና አቀም ያለው አለ እና በከተማው ደግሞ ናይል በመትባለው ከተማ ሁሉ አንድ ሰው መፍትሄ የለውም አሳዛኝ አዛዛኝ እንጂ ሚል እንጂ ምንም ያዋጣ ነው ያለው እናትዮ ብቸኛ ነች ባልቴት ነች ባልሞቶባታል ቀጥሎ ልጅ ሞቶባታል ተስፋ የላትም ተስፋዋ ነው የሞተው አናቅም እኮ በዚህ ጎበዝ እግዚአብሔር ቀጥሎ ምን እንዳደረገ አልተጻፈልንም እንጂ የሆነ እኮ ፕሮግራም አለ የሆነ ያለቀ ነገር አለ እግዚአብሔር ሊያደርግ ያለው ነገር አለ ዴፊኒትሊ ባይኖር ኖሮ ለዚህ ሰው ኢየሱስ አይመጣም አንድ ሰው አስቦ አይመጣም ነው እናንተ ወጣቶች ብዙ ውስጣችሁ አቅም እንዳለ ዛሬ ልነግራችሁ ፈልጋለሁ ብዙ አቅም አለ ገና ብዙ ችሎታ ገና ተቆፍሮ ያላለቀ አለ ዛሬ አንተ ያው ሰው ፊት አይደለም ያየው ፊት ነው ምናየው ደብሮዋል እንዴ ነው ምን ልልህ አለባበስህ ነው ምናየው ባለባበስህ ነው ምን ገምተህ በፍጹም ሰውን አይታችሁ አሁን ባለው ህይወት አሁን በሚለብሰው ልብስ አሁን በሚኖረው ኑሮ ጀጅ እንዳታደርጉ እግዚአብሔር ምን እንዳስቀመጠበት አታውቁ በፍጹም ሰው አይታችሁ ነገ ተስፋ ይታየው በእናንተ ጌታ መስክረ አይታየው ዮሴፍ ታኝቶ ሲነሳ የሆነ ቀን እግዚአብሔር ህልም ሰጥቶት ተነሳ በተሰበሰቡበት ምን አለ አረ እኔ ማታ ያየው ትልንገራቸዋል የቤቱ ደግሞ ገና ትንሽ ልጅ ነው ማንም በቁም ነገር ዮሴፍን ጉዳይ አያየው እንደውም ደግሞ የሚያጣላውም ደግሞ ሌላ ኬዝ የቺ የኮት ኬዝ አለችበት አባቱ ይወዶ ስለነ ሲነሳ ምን አለ የኔ ነዶ እኮ በመካከል እያሰርን እያለ የኔ ነዶ ቆመች የእናንተ ነዶ ደግሞ ለእኔ ነግዶ ሰገዱ አለ ፈጥሮ አይደለም ያወራው ሰጥቶት ነው ያወራው የሚሆነውን ነገር ነው እግዚአብሔር ያሳቀፈው ዮሴፍ ደግሞ ላየው ነገር እንደኛ አይሽኮረመም ያወራል አሳ እግዚአብሔር እንደዚህ በነጋታው በሚገርማችሁ ሁኔታ እናት አባቱ ራሱ ባሉበት ምን ታቃለ እንደው ምን እንዳየው ታቃለ የትናንትናው ነዶ ነው የገረማችሁ ዛሬ እንደው ከዋክብትና ፀሐይና ጨረቃን ጨምሮ ሲሰግዱልኝ አየዋል አባቱ ራሱ ኮንፊውዝድ ሆነ እንዴ ነው ነገር እኔና እናቴ ደግሞ መጠን ልንሰግድልን ነው አለው እውነት አነው ወይ ካላችሁ አዎ መተው ሰግደዋላ ያየው እኮ ቅዠት አይደለም እግዚአብሔር ዮሴፍ በሚባል ሰው ይወጡ ያየው ፕሮግራም አለ በቃ አለቀ ዮሴፍን ለዚህ ፕሮግራም መርጦታል ማንንም ሰው ስለናንተ ነገ ሲያስብ ደና ነገር ላይ ታየው ይችላል እንዴ ማንዳንዱ ያሙ ይሟርጥባቸዋል ጭራሽ እና ማንንም ሰው ስለናንተ ደና ነገር ላይ ያይ ይችላል አይ አቃባሪ ብዙ ነው ነገር ሲሞት ሊያቃብር የሚፈልግ ብዙ ምብል የሚለ ብዙ ነው እንደውም አንዳንድ ሰው ምክር በሚመስል ነገር ያለው እንደው ውስጥ ያለችውን ትንሽ ያንጭላንጭሏን ራሱ መግደል ነው የሚፈልግ ትዝ ይላቸዋል አንድ ሰው ልጁ ታማበት ኢየሱስ ወደዛ ሰው ቤት እየሄደ እያለ መሀል ላይ የሆነ ነገር ገጠመውና አረፈደ ከዛስ ሞተች ሰዎች መጡ አቤት ፍጥነት ምን እንዳሉ ታውቃላችሁ በልበልበልበልበል መምህሩን አታድክም አሁን ልጅ ሞታለች ስለዚህ አሁን ቶሎ ብለው እድር ይጠራ ፕሮግራም አወጡ ታውቃለህ አይ የኔ ጌታ ምን እንጂ አትፍራ ብለው ምን እንዳሉ ታውቃለህ ልጅ እኮ ተኝታለች አሉ አልሞተችም እነሱስ ሞታለች ቼክ አድርገን የመጣ ነው ሞታለች ወዳጆቼ እናንተ ውስጥ ያለውን ነገር ሞተዋል የሚሉ ተስፋ ማይታያቸው ስለ እናንተ ነገ ሲያስቡ የጨለመ የሚታያቸው ኢቨን ሰዎች ብቻ እንዳይመስላችሁ እናንተ በራሳችሁ እንደዛ ካላችሁ ትክክል አይደላችሁም እግዚአብሔር ለአንድ ፕሮግራም ወደ እናንተ ህይወት መጥተዋል እግዚአብሔር ብርቱ ነገር እናንተ ውስጥ አይተዋል ታውቃለህ የሞተውን ሰው ምን እንዳለው አንተ ሬሳ አይደለም ያለው አንተ ጎበዝ ነው ያለው ለምን ኢየሱስ ሲያየው ቢሞትም ጎበዝ ነው አቅም አለ ገና የሚወጣ አለ ገና በህይወት የሚኖር ነገር አለ ምን ተስፋ እንዳስቆረጣቸው አላውቅም ነገር ይልጨርስ ብዙ ሰው ብዙ አቅም ውስጥ ዋል ብዙ የእግዚአብሔር ፕሮግራም
ውስጥ ዋለ ብዙ አገልግሎት ውስጥ ዋለ ብዙ ሰው ገልሎት ነው ያለው አንዳንዱ ሰው ጭራሹኑ ሲጀምር እግዚአብሔር በእኔ እንደዚህ ነገር ይሰራል ብሎ ራሱ አስቦ ማያቅሰዋል አዎ ማሰብ መጀመር አለብ ትልልቅ ነገሮች ባንተ ይሆናሉ ክብር ለኢየሱስ ይሁን የጌታ ጸጋ ይብዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ ጋጣሚ ጥሬና አቀርባለሁ እግዚአብሔር ይባርካችሁ ጸጋ ይብዛላችሁ